እና እኔ ገና አልጀመርኩም ነበረ። ቤተሰብ ልብ አልሰጠንሽ ምናምን ሲሉኝ እኔ ሰውየውን አልፈልገውም ነበረ እና እሱን አልፈልግም፣ የምፈልገው ልጅ አለ፣ እሱን ከሰጣችሁኝ እሱ ዳሩኝ እንጂ ይህን እናንተ የምትፈልጉት ሰው አላገባም አልኳቸው። እና ያኔ እነሱ ደግሞ በዚህ የተነሳ ተቆጥተው ተኮርፈውኛል። ራሴን ወስዬ ማግባት እችላለሁ? አንደኛ የማትፈልጊውን ሰው አስገድደው መዳር አይችሉም በእስልምናው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን አራደ አሐዱኩም ኢዛ አራደ አሐዱኩም አን ዩዘውጀ ብነተሁ ፈልየስተእዚንሃ አሉ። አንድ ሰው ሴት ልጁን መዳር በሚፈልግ ጊዜ መጀመሪያ እርሷን ያስፈቅዳት አሉ። ስለዚህ ሳያስፈቅዱሽ መዳር አይችሉም አስገድደው። አንደኛ ይሄ ነው። ሁለተኛ አንቺ የማትፈልጊውን ሰው አምጥተው መዳር አለብን ብለው የዛኔ እምቢ ብትይ ወንጀለኛ አትሆኝ። እሺ። እና ስለዚህ አስረጃቸው ቀስ ብለሽ ይህን ነው ማግባት የምፈልገው ብለሽ እንዲረዱና እንዲገነዘቡ ለማድረግ ሞክሪ። ዛኔ እምቢ ካሉ አባትሽ እምቢ ካለ አያትሽ አያትሽ እምቢ ካለ ወንድምሽ ወንድምሽ እምቢ ካለ አጎትሽ ሁሉም ቤተሰብ እምቢ ካለ በሸሪያ ፍርድ ቤት መጋባት ይችላሉ። እምቢ ብለዋን ሁሉም ከጀመርኩ ቢያንስ ከወር በላይ ሊሆኔ ነው፣ ግን እነሱ አልተረዱኝ። በዚያው ነው የቀጠሉት ማለት ነው። ከኛ ውጭ ነሽ አባት አልፈቀደ ኒካህ ማሰር ስለማይቻል ራስ የታባላ ያለ ምንም ምክንያት መከልከል አይችልም አባት። እና ለማስረዳት ሞክሪ እና ለማሳመን ሞክሪ። እንዲህ ካሉ ይዛለች በሸሪያ ጠይብ። ያኔ በዚህ ባኮረፍኳቸው ያኔ ወንጀለኛ ሆናለሁ? እናት አባት እነሱ ካላኮረፉች በስተቀር አንቺ እንዳታኮርፍሽ። አንቺ ለማውራት ሞክሪያቸው። እምቢ ብለው በቃ አንፈልግም ካሉ የዛኔ ወንጀለኛ። እሺ በቃ ደግሞ ቀጣይ ጥያቄ፣ ያኔ ልጁ አያውቀኝ በአካል ማለት ነው። ፎቶ ብልክለት ወይም በቪዲዮ ብንታይ ያኔ ይህን በትዳር የፈለጉት ልጅ ለመተያየት ያክል ገና ካለ የማትተዋወቁ ከሆነ ለመተያየት ለመጀመሪያ ጊዜ ይቻላል፣ ችግር የለውም። አንቺም አይተሽው እሱም አይቶሽ ከዚያ በኋላ የምትወሰኑት ነገር ነው። ነገር ግን ሁልጊዜ ዝም ብለን እናውራ ያለ ኒካህ በቪዲዮ አይቻልም። አሰላሙ አለይኩም። ወአለይኩም ሰላም። ሰላም ነው ሰው አላ አልሐምዱሊላህ። ሰላም ነው ሰው አላ አልሐምዱሊላህ። ሁሴን እኔ ብዙ ሰው በድያለሁ እና ምን ማድረግ እችላለሁ? ተበደሪ ደግሞ በጣም ከባድ ነው። ሰው መበደል ወላሂ ሌላ ኃጢአት ይሻላችሁ። ሰው መበደል በጣም ከባድ ነገር። ያንን ሰው የሄዳችሁ ይቅርታ ጠይቁ በላይ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? መን ካነት ዕንደሁ መዝለመቱን ሊአኺህ ፈልየተሐለልሁ ልየውም ቀብለ አንላ የኩነ ዲናሩን ወላ ዲርሃም አሉ። ወንድሙን የበደለ ሰው ካለ ሙስሊም ወንድሙን የበደለ ሰው ካለ ዛሬውኑ ዱኒያ ላይ እስካለ ድረስ ቀጥታ ወደዛ ሰው ሂዶ ይቅርታ በለኝ ብሎ ይጠይቀው ብለዋል። ይቅር በለኝ ብሎ ይጠይቀው ገንዘብ የማይጠቅምበት ጊዜ ከመምጣቱ በፊት አሉ። ስለዚህ የው መልቅያማ ከመምጣቱ በፊት አሁኑ ምድር ላይ አውፍ በለኝ እባክህን፣ በድያለሁኝ፣ አውፍ በለሽ እባክሽን፣ አውፍ በይ በድየሻለሁ ብላችሁ ይቅርታ መጠየቅ አለባችሁ። እንግዲህ እንደ በደሉ አይነት ነው። በጣም የበደልናቸው ሰዎች አውፍ አንለም ካሉ ምን ማድረጋቸው? ሰውን መበደል በጣም ቀላል ይመስለናል። በጣም ከባድ ነው። እንደምንም ብለሽ ሰዎችን አውፍ በለኝ ብለሽ ጠይቂ። እንደምንም ብለሽ ሰዎችን አውፍ በለኝ ብለሽ ጠይቂ። እሺ እንሻላ። ግን ብዙ ሰው ነው የበደልኩት ማለት ብዙ ወንድ በድል ያለው ይችላቸው እና ለኒካ ከዛ በኋላ እምቢ እላቸዋለሁ ቃል እየገባሁ ማለት ነው። ራባሽ ለማንኛውም አውፍ በለኝ ብለሽ ጠይቂያቸው። ይካሉ ምንም ማድረጋቸው
عليكم السلام. السلام عليكم. وعليكم السلام ورحمة الله. ጥያቄ ኡዱ ላይ ታሞ በታሞ የታመመ ሰው ብቻ ነው ወይስ ውሃ ምሳሌ መንገድ ላይ ቢታጠብ ምናምን ታሞ ማድረግ አይቻልም? መንገድ ላይ ውሃ ካጣሽ ይቻላል። ምሳሌ ወደሆነ ቦታ ይሄሽ ውሃ የለም እዚያ ቦታ ነው። እኔ ሰላት ይቅብ ማድረግ ይቻላል። አላህ ስብሓነሁ ወተዓላ ሱረቱ ልማይዳ ላይ እናስመልክቶ ምን አለ? ያ አዩሃ ለዚነ አመኑ ኢዛ ቁምቱም ኢለ ሰላት ፈግሲሉ ውጁሃኩም ወአይዲየኩም። ሰላት ይቅብ ማድረግ ይቻላል። አላህ ስብሓነሁ ወተዓላ ሱረቱ ልማይዳ ላይ እናስመልክቶ ምን አለ? يا ايها الذين امنوا اذا قمتم الى الصلاه فاغسلوا وجوهكم وايديكم الى المرافق وامسحوا برؤوسكم وارجلكم الى الكعبه وان كنتم جنبا فتطهروا وان كنتم مرضى او على سفر او جاء احد منكم من الغائط او لامستم النساء فلم تجدوا ماء فتيمموا صعيدا طيبا فامسحوا بوجوهكم وايديكم. ወይም ኩንቱም መርዳ ው አላ ሰፈር አለ። ታማችሁ ከሆነ ወይንም ደግሞ ጉዞ ላይ መንገደኛ ከሆናችሁ ውሃ ካጣችሁ በዚያን ጊዜ በተየሙም ውዱእ አድርጉ ብሏል። ታማችሁ ከሆነ ለምሳሌ ታመማችሁ እና ቁስል ላይ የሆነ በቃ እግራችሁ ቆሰለበለ ውሃ እንዳታስነኩት ውሃ ከነካው ሊባባስባችሁ ሆን የዛኔ በተየሙም ታደርጋላችሁ። እንዲሁም ደግሞ ጉዞ ላይ ከሆናችሁ ወደ ሳውዲ ሄዳችሁ ነው አሁን ለምሳሌ መንገድ ላይ ውሃታችሁ ብዙ ማድረቂያ የዛኔ ታደርጋላችሁ፣ በአፈር ቴሙም ታደርጋላችሁ። በአፈር ቴሙም ሲደረግ እንዴት ነው ከተባለ ይሄ መዳፋችሁ አለ አይደለ? ቢስሚላህ ትሉና ንጹህ አፈር ላይ ሄዳችሁ አንዴ ትመታላችሁ። ከዚያ በኋላ ብስ ከዚያ በዚህ በቀኛችሁ ይሄ ከላይ ያለውን ብስ ከዛ ከዚህ በግራችሁ ስ ላስ አለቀ። ይሄ ጀናባስ ብትሆኑ ምሳሌ ጉዞ ላይ ናቸው፣ ባልና ሚስት ሆናቸው እየሄዳቸው ነው ንበል፣ ግንኙነት አደረጋቸው ንበል እና እዚያ ሸዋር መውሰድ ሊጠበቅባቸው ነው፣ ውሃ ደግሞ የለም እዚያ አካባቢ እና እንዴት ነው የምታደርጉት ታዲያ? እንዴት ነው የምታደርጉት? ይህሙም ነው የምታደርጉት። አሁን ሙሉ ሰውነታቸውን አፈር ላይ መንከባለ ላይጠበቅባቸው እንዳሁኑ ነው ታ በነቢያችን ሰለላሁ ዐለይሂ ወሰለም ዘመን አንዱ ሰሃባ ጀናባ ይሆናል ውሃ አጣ እና ምን ያደርጋል? ለውዱ ተየሙም እንደሆነ ያውቃል፣ ለጀናባ ግን እንዴት መታጠብ እንዳለበት በአፈር እንዴት ከጀናባው መጽዳት እንዳለበት አላወቅም። ለውዱ ፊትንና እጅን ብቻ ከሆነ ሙሉ ሰውነቴን ደግሞ ጀናባ ሲሆን በተየሙም ልጸዳ የምችለው ሙሉ ሰውነቴን አፈር ሲነካው ነው አለና አፈሩ ላይ ተንከባለለ። እዚያ ነቢያችን ሰለላሁ ዐለይሂ ወሰለም ደረሳቸው ይሄ ነገር። እዚያም ሳቅ አሉ እና ምን አሉ? እነማ ካነ የክፊከ አንተቁሪበ ቢከፈይከ አለርድ ጣሂር ፈተምሰህ ቢሂማ ውጅሀከ ወከፈይከ አሉት። ሙሉ መንከባል አፈር ላይ አይጠበቅብህም ነበር አሉት ነቢያችን ስለ ላ ሰለም። ነገር ግን በመዳፎችህ ንጹህ አፈር ላይ እንዲህ አድርገህ በመምታት አንዴ፣ እዚያም ፊትህን እንዲህ በማበስ እዚያም እጆችህን እንዲህ በማበስ ይበቃህ ነበር አሉት። ይህ ማለት ከዚህ ምን ትረዳላችሁ? ከውዱም ሆነ ከጀናባም በአንድ አይነት መልኩ ነው ቴሙ የሚደረግ። እሺ ሌላኛው ጥያቄ ሰላት ምሳ ቂብላ አንድ እየሰገድን ያለ በቂብላ ሳይሆን ሌላ ቦታ ዞረን ስንሰግድ ሌላ ሰው መጥቶ እየሰገድን ያለ ቢነግረን እንዴት ማድረግ ነው ያለ? ወዲያው መዞር አለባቸው።
ወደ ግብላ። እሺ በረመዳን ጊዜ እግር እሳ ይላል። እግር አያስፈልግም፣ እጆችን ፊትና እጅ ብቻ ነው። ስቅለት ላይ በማየው ፊልም በጣም አለቅስ ነበረ ያኔ። ያው ያላርለ ስሜቱ አለቅስ ነበር፣ እውነት ለመናገር ማለት ነው። እና ምን ይላል እዛ ላይ ሲሰቅሉት፣ አምላክ ሆይ የሚያደርጉትን አያውቁም እና ይቅር በላቸው ይላል። እንደ ይሄ ምን ከምን ይታያል? ይሄስ እኛ የምናምነው እሱን ከሆነ እሱ ደግሞ ሌላ የሚያምነው አምላክ አለ ማለት ነው። አባት ሆይ የሚያደርጉትን አያውቁም እና ይቅር በላቸው ይላል። ምን ማለት ነው? ትክክል ትክክል። መጽሐፍ ቅዱሱ ላይ አረበኛ ምን ያል መሰለህ? ሌላም ቦታ እንዲሁ ኢላሂ ኢላሂ ሊማዛ ተረክተኒ ይላል። ጌታ ሆይ ጌታ ሆይ ለማን ስትል ተውከኝ እያለ ነው። አንደኛ አምላክ አምላክን አይማጸን ስነ አይደለም። ሁለተኛ ደግሞ ከዚህ ቃል የምትረዱት ሌላው ነገር መሰቀሉን አልፈለገም። ለእኛ ብሎ ተሰቅለውን እና የሚለው እንትን ወደቀ ማለት ነው። ከላስ ግልጽ ነው። መሰቀሉን አልፈለገም። ኢላሂ ኢላሂ ሊማዛ ተረክተኒ፣ ጌታ ሆይ ለምን ስትል ተውከኝ፣ አድነኝ ነው። ግልጽ ነው አይደለም? ስለዚህ መሰቀልን አልፈለገም። እንዲሁም ደግሞ አምላክ ነው ከተባለ አምላክ አምላክን ተማጸነ ማለት ምን አይነት እብደት ነው? አምላክ አምላክን ሊማጸን አይችልም። ስለዚህ ሁለት አምላክ ናቸው ማለት ነው። አንድ የሚማጸነው አካል እንዳለ፣ ይሄኛው ደግሞ ተማጻኝ ነው። እሺ ቀጥለን ድማች ራሙ ይሰማል። ኔትወርኩ ደካማ ነው መሰለኝ። ኢትዮጵያ ነው እንዳለ ነው ሲ አንዳንዴ ያዝ ያደርገኛል የሚሰማው ነው። እሺ እሺ ቀጥል። እንደ አንዳንዴ ኔትወርክ ይዘኛል። እሺ መርሃባ አለ። ጨረስክ? ሌላ አልጨምርልህ? ግን በጣም ይቅርታ ሰዓት እንዳልይዝ ሌላ ፕሮግራም ካለ። አብሽር አብሽር፣ ችግር የለም። ሌላ አሁን አብዛኛውን ኢትዮጵያ ላይ እኔ በማየውም ሆነ በአካባቢ የሚገጥመኝ ነገር አሁን ላይ የገባኝ ነገር ቢኖር አንድ ሰው ሲፈጠር ሃይማኖቱን የሚያገኘው በቤተሰቦቹ ነው። አንዳንድ ጊዜ ማለት ነው ቤተሰቦቹ ክርስቲያን ከሆኑ ክርስቲያን ይሆናል፣ ሙስሊም ከሆኑ ሙስሊም ይሆናል። ግን ሲፈጠር ሙስሊም ነው ያለው አይደለ? ሲፈጠር ሙስሊም ነው። ከአርባ ቀን ወይ ከሰማንያ ቀን በኋላ የሆነ ገመድ አንገት ላይ ይደረግለታል። ከዛ ሃይማኖቱ ሌላ ይሆናል ማለት ነው ውሃ ተነክሮ። መጀመሪያ አንተ ከአላህ ስትፈጠር ምንም ነገር የለብህም፣ ንጹህ ሆነ ነው የወጣ። ሁለተኛ ላይ የምታገኘው ነገር እስከምን ይታያል? ያ ሰው ነው ያን ነገር የቀየረው። እና እንዴት ነው ይህን ነገር ሰፋ አድርገህ እስኪ መልካም አስረዳ። ያኔ ስትፈጠር ንጹህ ሆነ ተፈጥሯል፣ ሙስሊም ነው ማለት ነው። ከቀን በኋላ የሆነ መስቀል ይደረግላል ወይም ማዕተብ ይደረግላል፣ ክርስቲያን ሆንክ ማለት ነው። መልካም። አምላክ አላህ ስብሓነሁ ወተዓላ የሰው ልጅን እንዳከበረው ገልጿል። መጀመሪያ ከሌላው ፍጥረታት ከእንስሳቶች ከምናምን አክብሮታል። ምን አለ ቁርአን ላይ? ወለቀድ ከረምና በኒ አደም ይላል። በእርግጥም የአደምን ልጆች አክብራቸዋለሁኝ ይላል። የማክበር ትልቁ መገለጫ ምን ሊሆን ይችላል? ወንድም እህቶች፣ እርሱ የወደደውን ሃይማኖት አስይዟችሁ እንድትወለዱ ማድረጉ ምድራዊ ጸጋን መስጠቱ አይደለም አይደል እንዴ? ነገር ግን እዛ የምትወጡበትን ብቸኛውን መለኮታዊ ሃይማኖት አስይዟችሁ እንድትፈጠሩ ማድረጉ ነው። በዚህም ሁኔታ ነው የፈጠርኳቸው ብሏል። ሙስሊሙ ማንኛውንም ልጅ ሲወለድ ሙስሊም አድርጌ ነው የፈጠርኩት ብሎ ተናግሯል። አላህ ስብሓነ ወተዓላ ይህን ሲገልጽ ሱራ አሩም ላይ ምን አለ? በአቂም ወጅሀከ ሊዲኒ ሐኒፋ አለ። የሰው ልጆች ሆይ ለትክክለኛውና ለእውነተኛው ሃይማኖት ለኢስላም ብቻ ፊታችሁን ቀጥ አድርጉ አለ። ወደ ሌላ ሃይማኖቶች አትዙሩ ማለት ነው። ፊጥረተ ላሂ ለቲ ፈጠረ ናሰ ዓለይሃ አለ። እኔ አምላካችሁ አላህ የሰው ልጆችን ሁሉ የፈጠርኩባቸው ሃይማኖት ሲሆን ያ እስልምና አለ። አያችሁ አይደለም? የሰው ልጆችን ሁሉ የፈጠርኩባቸው ሃይማኖት ነው ሲል፣ የሰው ልጆች መጀመሪያ ማን ነው? አዳም። ስለዚህ አዳም እና ከእርሱ በኋላ እስከ ዓለም ፍጻሜ ድረስ የሚመጣ በእስልምና ሃይማኖት ላይ እንደተፈጠረ አምላክ አላህ ራሱ ፈጣሪ ተናግሯል በቃሉ ላይ።
ሰዎችን ሁሉ በእስላም ነው የፈጠርኳቸው እያለ ተናገሩ። ከዚያ ቀጥሎ ምን አለ? የሚገርማቸው ሱብሓነላህ፣ ላ ተብዲለ ሊኸልቅላህ አለ። የአላህን ፍጥረታቶች እምነታቸውን መቀየር አይታይም አለ። ለምን ይሄን አለ? ምክንያቱም በእስልምና ላይ ነው የፈጠርኳቸው የሰው ልጆችን ካለ በኋላ ልክ ከተፈጠሩ በኋላ ማን እጅ ይገባሉ? ወላጆቻቸው እጅ ይገባሉ። የሌላ እምነት ተከታዮች ሊሆኑ ይችላሉ። እነዚያ ምን አዘዛቸው አምላክ አላህ ቀጥሎ? ላ ተብዲለ ሊኸልቅላህ። በእስልምና ላይ ነው የሰው ልጅን ሁሉ የፈጠርኩ ካለ በኋላ አደራ ፍጥረታቶችን እምነታቸውን መቀየር አይቻልም በፍጹም አለ። እንዳትቀይሩባቸው አለ። ዛሊከ ዲኑ ልቀይም፣ ያ ነውና ትክክለኛው ሃይማኖት እስልምና። ወላኪነ አክሰረ ናሲ ላ ያዕለሙን አለ። ነገር ግን አብዛኛው ሰዎች ይህን እውነታ አያውቁም አለ። የሰው ልጅን በእስልምና ሃይማኖት ላይ እንደፈጠርኩት አያውቅም አሉ የሰው ልጅ እያለ ገለጸ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲያጸድቁ ምን አሉ? ሰዎች ሁሉ ሙስሊም ተደርገው እንደተፈጠሩ ሲናገሩ ማ ሚን መውሉድን ኢላ ወዩለዱ ዐለ ልፊጥራ አሉ። ማንም የሚወለድ ልጅ የለም በእስልምና ተፈጥሮ ሃይማኖቱ በዚያው የተፈጠረ ቢሆን እንጂ በዚያው የሚወለድ ቢሆን እንጂ ፈአበዋሁ ዩሀውዳኒሂ አው ዩነስራኒሂ አሉ። ከዚያም ወላጆቹ አይሁዶች ከሆኑ ወደ አይሁድነት ይቀይሩታል፣ ክርስቲያኖችን ከሆኑ ወደ ክርስቲያንነት ይቀይሩታል፣ ባሉበት እምነት ላይ ወደ እምነታቸው ይቀይሩታል ያንን ህፃን ልጅ። ነገር ግን ሲወለድ ማንኛውም ልጅ በተፈጥሮ ሙስሊም ተደርጎ ነው የሚወለደው አሉ። የተፈጥሮ ሃይማኖት መሆኑንም ገለጹ ኢስላም። ኢላ ወዩለዱ ዐለል ፊጥራ፣ በእስልምና የተፈጥሮ ሃይማኖቱ ተደርጎ የሚወለድ ቢሆን እንጂ አሉ። እና ከዚህ ነው ይህን ቃል አምላክ አላህ ራሱ የሰው ልጆችን የፈጠራቸው የሆነው ተናግሯል። እኔ በእስላም አድርጌ ነው የፈጠርኩት ፍጥረታቶችን ሁሉ ብሏል።